ታዲያስ እንዴት ናችሁ ውድ የዩቲዩብ ቻናላችን ተከታታዮች ይህ ሁለንታ የተሰኘው የዩቲዩብ ቻናል ሲሆን በዚህ የዩቲዩብ ቻናል በሁለንታችን የተከሰቱ አስገራሚ ክስተቶች እውነቶች እንዲሁም ኑሮን ለማቅናትና ለማሻሻል የሚያግዙትን ዕውቀቶች ይቀስማሉ በዛሬው ዕለት ይዘንላችሁ የቀረብነው ቪዲዮ የሚያወጋው ስለ ስኬት ሲሆን ስኬታማ ሰዎች ለስኬት ካበቋቸው ተግባራትና ለማዶች መካከል ሰባቱን እንዳስሳለን እስከመጨረሻው ተከታተሉን توم كورلي يتبالو أكاونتانتنا يفينانس بالموية 233 بميونو مليونروش لاي بسرعو تنات مسارت سبات يميونونا النزين سووش لسكي تيابكو تقبارات مغنيت شلوال توم كورلي كاس كمتاتشو سبات تو يسكي تاما سووش لمادوش يمجمريو بتاوات كنقل في منكاتنو با كورلي تنات مسارت 50% بلا يميونوت مليونروش كسرا ساعتاتشو سوستنا عرات ساعت كرمو كنقل فاتشو ينسالو النزي مليونيروش بتاوات تنستو كميا كناون واتشو تكبارات مكاكل ولاتشون بلان مادرك يجل بروجكتاتشو مسراتنا سبورت مسراتي تكسالو كتواتو اسراند ساعت لاي كنكل في من ساعتنا ما كناوني فلقاتشو تنسوست تكبارات ماتناكك هي واتشوني تكوتات تراتشو يالم دي سماتشو سلم يادرك كناتشون وبيادر قلاتشوال ولتنيا مسافان بابيناتشو سمانيا سمند كامتو كورليت ناتيا كايرباتشو بالس اجوش በቀን ቢያንስ አንድ ሰዓት አቸውን ለማንበብና ግንዛቤያቸውን ለማሳደግ የሚጠቀሙ ናቸው ታዲያ እነዚህ ባለ ጸጎች የሚያነቡት ለመዝናኛ አይደለም የልቁንስ የሌሎችን ተመክሮ ለመውሰድ የታሪክና የሰዎችን የህይወት ታሪክ ነው የሚያነቡት ልክ እንደ ዋረን ባፌትና ቢል ጌት ያሉ የአሜሪካና አውሮፓ ቢሊየነሮችም ቢሆኑ ስለ ለስኬት ካበቃቸው ሚስጥራት መካከል አንዱ መጽሐፍ ማንበብ እንደሆነ ይመሰክራሉ ሶስተኛ ሁሌም የስፖርት እንቅስቃሴ ያደርጋሉ ሁሌም ጠዋት ተነስቶ እንቅስቃሴ ማድረግ ጭንቅላትን ያነቃቃል ጥናቱ ከተከየደባቸው መካከል 76% የሚሆኑት በቀን ቢያንስ ለ30 ደቂቃ ያህል እንቅስቃሴ እንደሚያደርጉ ተናግረዋል ለምሳሌ ያክል ሪቻርድ ብራንሰን የሚባለው ቢሊየነር ሁሌም ጠዋት 11 ሰዓት ተነስቶ ቴብል ቴኒስ እንደሚጫወትና ብስክሌት እንደሚነዳ ተናግሯል አራተኛ ሁሌም ከሚያነቃቋቸውና ከሚያበረታቷቸው ሰዎች ጋር ይሆናሉ ሁሌም ብርታት እንዲሰማ ከፈለክ በአካባቢክ የሚያበረታቱክ ሰዎች ያስፈልጉካል ስለዚህ አብዛኞቹ ስኬታማ ሰዎች ከማያበረታቷቸው ከማያነቃቋቸውና ከሚያሰንፏቸው ሰዎች ራሳቸውን ያርቃሉ አምስተኛ ሁሌም ህልማቸውን እውን ለማድረግ ይተጋሉ ኮርሌ እንደሚለው ከሆነ ስኬታማ ሰዎች ስኬታማ ለመሆን ያቀዱና ህልማቸውን እውን ያደረጉ ናቸው 80% የሚሆኑት እነዚህ ስኬታማ ሰዎች ያጭርም ሆነ የረጅም ጊዜ እቅድ ያላቸውና እዳቸውን ለማሳካት ሌት ከቀን የሚለፉ ናቸው ስድስተኛ በቂ እንቅልፍ ይተኛሉ አልበርት አንስታይን የተባለው ሳይንቲስት በቀን ቢያንስ ለ10 ሰዓታት ያህል ይተኛ እንደነበር ይነገራል 89% በላይ የሚሆኑትም ታታሪ ሚሊዮነሮች በተመሳሳይ ሁኔታ በቀን ከ7 እና 8 ሰዓታት በላይ በእንቅልፍ ያሳልፋሉ የጭንቅላታችንን የማስታወስና የማሰብ ችሎታ ስለሚጨምር እንቅልፍ ዋናው የስኬት ምንጭ ነው ሰባተኛ ጊዜያቸውን በአግባቡ ይጠቀማሉ የጊዜን ዋጋ ለሚያውቁ ስኬታማ ሰዎች ጊዜ ከገንዘብም በላይ የሚሳሱለት ትልቁ ሀብታቸው ነው ህልማቸውን ለማሳካት አስፈላጊ የሆኑት ጉዳዮች ላይ ብቻ ሰዓታቸውን ያጠፋሉ ለምሳሌ በቂ እንቅልፍ መተኛት ስፖርት መስራት እቅድ ማቀድ መጽሐፍ ማንበብና የመሳሰሉትን ብቻ በማድረግ ጊዜያቸውን ያሳልፋሉ ለዛሬ ይዘንላችሁ የቀረብነው ቪዲዮ ይህን ይመስል ነበረ በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑ